የዛሬው ሀሳቤ በወላይታ ድቻ እና በኢትዮጵያ ቡና ደጋፊዎች መካከል ስለተከሰተው አለመግባባት ዙሪያ እንግዲህ ከሰሞኑ እጅግ በጣም መነጋገሪያ እንደሆነ ይታወቃል። ለመነጋገሪያነት እንዲሆን እያስቻሉ አንኳር ጉዳዮች አሉ። ከነዚህ ከአንኳር ጉዳዮች መካከል እኛ እንግዲህ በስፋት ስናነሳ እየቆየ ነው፣ በዳኞች ውሳኔ አሰጣጥ ዙሪያ ነው። ዳኞች አጠቃላይ በእለቱ የሰጡት ውሳኔ ብዙዎችን በተለይም እግር ኳስ እናውቃለን እንወዳለን የሚለውን የእግር ኳስ ቤተሰቦችን እጅግ በጣም አድርጎ ያሳዘነ ተግባር ነው። ይህ ተግባር በፍጹም እንደውም ግልጽ እንደውም አንዳንድ ጊዜ እኮ ለማገዝ ሲፈለጉ በጠባብ በሆነ መንገድ ነው። ነገር ግን እዚህ ጋር ግልጽ በሆነ መንገድ ዳኛው ሲሰጥ የነበረው ውሳኔ ትክክል አልነበረም። በእርግጥ ዳኛው በራሱ ትክክል ሊሆን ይችላል፣ ትክክል ነኝ ብዬ ብሎ ሊወስን ይችላል። ነገር ግን በኖርማሊ በእግር ኳስ ሕግ እንዲሁም እስካሁን ድረስ በርካታ የውጭ ሀገር ሊጎችንም የእኛ ሀገር ሊጎችንም በአካልም እነኛን ደግሞ በሩቅ ያሉትን በቴሌቪዥን መስኮት እየተመለከትን እንገኛለን። በዛው መሰረት ኢብን እግር ኳስን ብቻ የሚያይ ሰው ህጉን ማወቅ ሳይጠበቅበት ወይም ደግሞ መማር ሳይጠበቅበት በቀላሉ ሊረዳ የሚችልበት ሁኔታ ነውና እንግዲህ በግልጽ በወላይታ ድቻ ላይ የተፈጸመው ግፍ እጅግ በጣም የሚያሳዝን ነው እና ይህንን እጅግ በጣም የሚያሳዝን ተግባር የፈጸሙ ዳኞች ይጠየቁልን ነው፣ እንዲሁም ደግሞ ኢቨን ይቀጡልን ነው የእኛ ጥያቄ። መቀጣት ብቻ ሳይሆን ከእግር ኳስ ማጫወት ሙሉ በሙሉ እራሳቸውን እንዲያገሉ እግር ኳስን ማጫወት እንደሌለባቸው ነው። ምክንያቱም እነኚህ ዳኞች ለእግር ኳስ የሚሆኑ አይደሉም። ኖርማሊ አድሏዊ ውሳኔዎችን ሲወስኑ ነበረ በዛ መሀል እንግዲህ ወላይታ ድቻ ደጋፊዎችና በውስን የኢትዮጵያ ቡና ደጋፊዎች ደግሞ ባነሱት አንዳንድ ነጥቦች በኋላ ላይ ከዚህ መልስ ማለት ከጨዋታው መልስ በተለይም ከዳኝነት ኢፍትሐዊነት ያንን ሀሳብ አንስተን ስናበቃ ደግሞ ከኋላ ላይ የወጡ የቪዲዮ ማስረጃዎች የኢትዮጵያ ቡና ደጋፊዎች ከቢንያም ገነቱ ጋር ግጭት ውስጥ እንደገቡ ነው። ቢንያም ገነቱ ከተመልካች ጋር በፈጠረው አለመግባባት እሱን ደግሞ መልሶ ተመልካቾቹ የኢትዮጵያ ቡና ደጋፊዎች ልስትሮ ምናምን ስሉ እጅግ በጣም በዚሁም በርካታ ሰዎች በተለይም ወላይታና የወላይታ እንዲሁም ደግሞ ለስራ ያለው አመለካከት የአብዛኞቹ የተወሰኑ ሰዎች ማለት ይቻላል፣ በእርግጥም ሁሉንም ኢትዮጵያ ቡና ደጋፊዎች ለማለት ቢከብድም ምናልባትም እያንዳንዱ ሰው በራሱ የሚያውቀው ኢቨን በቦታው ላይ የነበሩ ሰዎች አንደርስታንድ ሊያደርጉ የሚችሉ ነገሮች ሊኖሩ ይችላሉ። እናም ቢንያም ገነቱን ልስትሮ ስሉ በዚህ ጋር ነው እንግዲህ ከፍተኛ ሁለተኛ አለመግባባት የተፈጠረው። ከዚህ የተነሳ በርካታ የወላይታና ወላይታ ወዳጆችን ጭምር ይሄ ነገር እንዳሳዘን ነው። ምክንያቱም እንግዲህ በአሁኑ ጊዜ አገራችን ያለችበት ሁኔታ ይታወቃል። የስራ ባህላችን ዝቅተኛ መሆኑ ይታወቃል። ከፍተኛ ማናችንም ቢሆን ከከፍተኛ ቦታ ለመነሳት ነው ጥረት የምናደርገው፣ ግን ከታችን ለመነሳት ጥረት ስናደርግ በአብዛኛው አይስተዋልም። ግን ውስን ሰዎች ይህንን የማህበራዊ ጫናዎችን ተቋቁሞ ከታች ተነስቶ ራሳቸውን ለመለወጥ ቤተሰቦቻቸውን እንዲሁም ደግሞ ሀገራቸውን ጭምር በተለያዩ መንገዶች ለማልማት የሚያደርጉት ስራ በሚያደርጉት እንቅስቃሴ አንዳንድ ጊዜ ለትችት መዳረጋቸው መጋለጣቸው በፍጹም ተገቢነት ያለው አይደለም ብዬ ነው የማስበው። ምክንያቱም ልስትሮም ስራ ነው፣ እንዲሁም ኢንጂነርም ስራ ነው፣ ጠቅላይ ሚኒስትርም ስራ ነው። ስለዚህ ሁሉም ሰው
ማናችንም ቢሆን የጀመርነው ከዝቅተኛ ቦታ ነው እንጂ ማንንም አልጋ ባልጋ ያጣም ልጅ ካልሆነ በስተቀር ከላይ የጀመረ የለም። ስለዚህ እኛም ደግሞ የሥራ ያንን የሥራ ባላችን ወን ደግሞ ማይበረሰቡ ያዘውን አመለካከት ሙሉ በሙሉ ጥሰን ለመግባት ጥረት በሚደረግበት ሁኔታ ላይ ያለን እንግዲህ ደግሞ ማይፈልግ አካላቶች ናቸው የነን ያነት አሳሰብ እጅግ በጣም የወረደ አሳሰብ የሚያራምዱት ይሄም ተገብነት ያለው አይደለም ብዬ ነው የማስበው። በርግጥ የሥራ ወዳድነታችን አሁን አብዛኛው ጊዜ ዲሞራላይዝ የማድረግ ሁኔታ አለ በሥራ ስለምንወድ ብቻ ማለት ነው። አንዴ ቻይና ይላሉ አንዴ ደግሞ ሊስትሮ ይላሉ አንዴ የተለያየ ስም ይሰጣሉ። እንዲሁም ደግሞ አሁን በሌላኛው በደቡቡ አካባቢ ለደግሞ ጉራጌም ሥራ ሳይንቅ ከስር ከታች ሊስትሮ ጀምሮ እስከ በርካታ ኢንቨስትመንት ባለቤቶች ወይ ኢንቨስት ባለሀብት እስከ መሆን ድረስ የደረሱ በርካታ ኢትዮጵያውያን አሉ። ለነኛ እንኳን ክብር ያላቸው ማለት ነው። ለነኛ ክብር ያላቸው ሰዎች ናቸው ይህንን የወላይታ ድቻ ደጋፊዎች ወላይታ ድቻ በረኛ ላይ ወይም ኢትዮጵያ ብሔራዊ ቡድን በረኛ በል በቢኒያም ገነቱ ላይ ቃላቶች አላስፈላጊ ቃላቶችን ሲሰነዝሩ የነበሩት እና ይህ ነገር ተገቢነት ያለው አይደለም። ኖርማሊ ብዙዎች ይህንን የተቸው ይገኛሉ። አሁን ላይ ግን ላለፉት 5 ቀናት ችግሮችን አውርተናል። ይሄ ነው ምለውን አንዳንዱ ወደ ብሔረሰብ ሌላኛው ደግሞ ወደ ሌላ አቅጣጫ ለማምራት ወደ ገመድ ጉተታ ከፍተኛ የሆነ ገመድ ጉተታ ውስጥ ገብቷል። ይህንን ለማጣስ ምን ይህንን እንግዲህ ለማስተካከል በተቻለ መጠን ማቀራረብ ያስፈልጋል። አሁን ላይ ኢትዮጵያ ቡና ደጋፊዎችም የተወሰኑት ወዳልተፈለገ አቅጣጫ እና ይህንን ችግር በማባባስ ወዳልተፈለገ አቅጣጫ እያመሩ ያሉ አካላቶች አሉ። እነዚህን ወገኖች ኃይል ልንላቸው ይገባል። በቃ ካሁን በኋላ በወላይታ ድቻ ደጋፊዎች አማካኝነት መስተካከል ያለባቸው ነገሮች ማስተካከል ያስፈልጋል። እንዲሁም በኢትዮጵያ ቡና ደጋፊዎች አኳያ ያለው ነገር ማስተካከል ያስፈልጋል። በእርግጥ እግር ኳስ ላይ መበሻሸቅ ያለ ነው፣ ግን መበሻሸቅ ደግሞ ስራ እንዲሁም ደግሞ የአንድን ብሔር ወይም ደግሞ አንድን አካባቢ ባህልን፣ ቋንቋንና ሌሎች እሴቶችንም ባጓደለ መልክ መሆን የለበትም። ይሄ ማንም ሰው በዚህ መልክ ነው መረዳት ያለበት እንጂ በዘፈቀደ የተነሱ ስራ የሚሰራ አካልን ማበረታታት ሲገባ ዲሞራላይዝ ማድረግ ወይም ደግሞ ሞራሉ እንዲወርቅ ለማድረግ የሚደረገው ጥረት በፍጹም በእኛ ዘንድ በየትኛውም ህብረተሰብ ዘንድ ተቀባይነት ያለው አይደለም እና አሁን ማድረግ ያለብን ብዙዎች ሁሉም እርግጥ ብዙ ቡና ደጋፊዎች ነገሮቹን ለማርገብ ጥረት ያደረጉ ነው። በርካታ ወላይታ ድቻ ደጋፊዎችም ነገሩን ለማርገብ ጥረት እያደረጉ ይገኛሉ። አሁን ላይ ችግሮችን አባብሰን ከማውራት ይልቅ መፍትሄ ሀሳቦችን ማምጣት ያስፈልጋል ብዬ ነው ማስበው። መፍትሄ ሀሳቦችን ካላመጣን ነገሩ እየባሰ ሄዶ ሌላ ችግር ሊያስከትል ይችላልና ይህ ነገር እኛ ሁለቱም ባይዘው ቡድኖች ጥሩ እግር ኳስ የሚጫወቱ ቲሞች ናቸው። ወላይታ ድቻም ኢትዮጵያ ቡናም በጣም የሚወደዱ በርካታ ኢትዮጵያን ዘንድ የሚወደዱ ክለቦች ናቸው። እነዚህ ክለቦች ሲጫወቱ ለማየት ብዙዎች ይጓጓሉ እና ይህን ደግሞ ወደ ቦታው በመመለስ በሁለቱ ክለቦች መካከል ያለውን ቁርኝት ሞር ማስፋት አለብን እንጂ ውስን የተፈጠረውን ክፍተቶችን በተለይም ዳኛ ያደረገው ነገር እንደነበረ ሆኖ ሌሎች ነገሮች እንደነበሩ ሆኖ ግን ደጋፊ ለደጋፊ እንዲሁም ከክለቡ ጋር ያለው ግንኙነት ተጠናክሮ መቀጠል አለበት እንጂ ማስፋት የለበትም። ስለዚህ ለዚሁ ምን ማድረግ ያስፈልጋል? አንድ የህዝብ ለህዝብ ግንኙነት ማድረግ ያስፈልጋል። ከኢትዮጵያ ቡና ደጋፊዎች ጋር የወዳጅነት እንደኔ ማለት ነው የወዳጅነት ጨዋታ በማድረግ እንዲሁም በይፋ ይቅርታ በመጠያየቅ ነገሮቹን ማስተካከል ብንችል እጅግ በጣም የተሻለ ነው እንጂ ችግሮቹን እየገፋን እንደገና ሌላ ችግር እንዲወልድ ማድረግ በፍጹም ተገቢነት ያለው አይደለም። ከየትኛውም የሆነ ያልተፈለገ ሀሳብ ከየትኛውም ወገን የሚያራምዱትን ኃይል ብለን ልንመክራቸውና ልንገስሳቸው ይገባል። እናም እኔም ከመጀመሪያው ቀን ስሜት አሁን ወጥቼ በኖርማሊ በሚዛናዊ አሳስብ ውስጥ ነው ያለሁትና ይህን ነገር ሁላችንም ብናደርገውና ብናዳብረው የተሻለ ነው። ለቻናል አዲስ ሆናችሁ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቲክቶክ ላይ ፎሎ አድርጉ። ታንክ